አሰላሙ አሌይኩም ወረመቱላ ወበረካቱ ሰላም ጤና ስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን እንዴት ናቸው ሁሉ ሰላም ሁሉ መልካም ከ ጋር ሁሉ ሰላም ነው ዛሬ እንግዲህ አዲስ ነገር ይላችሁ መጥቻለው እሱም ዘመናዊ የቡልኬት ቤት በመቶ ቆርቆሮ ሲሰራ ምን ያክል ኮስት ወይ ምን ያክል ወጭ ያስፈልገናል ወይም ደግሞ ምን ያክል ሳንቲሞች ልናወጣ ይገባል ለሆን ዝርዝር መረጃ ይሆናል። በነገራችን ላይ ስለቤት አሰራር ብዙዎቻ ትጠይቃላችበብነ ዩቱብ ቻናል ደግሞ ሰፋ ባለመልኩ ዘርዘር እያደረግን እያቀረብንላችሁ ነው ብዙዎቻችሁ ያው ደስታችሁን ወይም ደግሞ ሀሳባችሁን በኮመንት ላይ ይገለጻችሁልን ነው ማበረታታችሁንም ቀጥላችሁበታል ከልብ እናመሰግናለን እኛም ደግሞ የእናንተ ማበረታታት እንዳለ ሆኖ ሞራላችንም ጨምሮ መረጃውን ሰፋ እያደረግን በየጊዜ ወደ እናንተ እያቀረብ ነው ይህንን የቤት አሰራር ማለት ነው በነገራችን ላይ ይህን የቤት አሰራር የትኛችሁን ብታዳምጡት በጣም መልካም ነው ምክንያቱም ቤት ከመግዛት ቤት ማሰራት የተሻለ ነው ምክንያቱም አምስት ሚሊዮን ስድስት ሚሊዮን የምትጠየቁበትን ዘመናዊ የብሉኬት ቤት እናንተ ግን ሁለት ሚሊዮን ባልሞላ ብር ማስጨረስ እንደምትችሉ በዚህ ቻናል ላይ መረዳት ትችላላችሁ በነገራችን ለእኛ ስናቀርበው ሙሉ ለሙሉ ነው የምናቀርበው ያ ማለት ከአቆፋቨርች ጀምሮ ሙሉ ለሙሉ ምን ያክል ሳንቲም ያስፈልጋል እያንዳንዷን የሰራተኛው ወጭ ሳይቀር የአሸዋ የስሚንቶ የቡልኬት የድንጋይ የአፈር የጠጠር የምንም ነገር ሳይቀር ማለት ነው ሙሉ ለሙሉ ነው ዘርዘር እያደረግን እያቀረብንላቸው ያለ ነው እንግዲህ ፍላጎታችሁን በመከተል ነው እኛ እያቀርብን ያለ ነው ስለዚህ ቻናሉን ሰብስክራይብ እያደረጋቸው ማበረታታታችሁን እንዳትረሱ እንላለን ከቤት መረጃው ጋር አያይዘን ቤት የሚሰራውን ስልክ ቁጥር አስቀምጠና የቤት አሰራር ሁኔታውን ከነገርኳችሁ በኋላ በቀጥታ የምሰጣችው ስልክ ቁጥር አለ የማስቀምጥላችሁ ስልክ ቁጥር አለ ያንን ስልክ ቁጥር ይዛችሁ ማሰራት የምትፈልጉ ሰዎች ብቻ ታናግሩታላችሁ ዘመናዊ መቶ ቆርቆሮ የቡልኬት ቤት ስናሰራ ስንት ያስፈልጋል ቤቱ ቆፋሪ ወይም ከመሰረቱ እንጀምራለን እንግዲህ ለቤት ቆፋሪ መሬቱን ቆፍሮ ኖርማሊ ቤቱ የሚያርፍበትን ቦታ የሚቆፍርልን ሰውዬ አምስት ሺ ነው የምንከፍለው መደመር እንዳትረሱ መደመር ደብተራችሁን ይዛችሁ በደብተር ላይ መደመራችሁን እንዳትረሱ እንዲሁም ደግሞ አራት በሶስት ሴፍቲ ታንከርን ለሚቆፍርልን ወደታች መሬቱን ለሚቆፍርልን ሰውዬ አ500 ብር እንከፍላለን እንዲሁም ደግሞ የቤቱ አቀማመጥ እንዴት ነው ማረፍ ያለበት ወይንም ደግሞ ቅየሳ የሚያደርግልን ሰውዬ ቅየሳ በገመድ ወጥሮ ቻልቼክሉ ምናምን የሚሰራልን ሰውዬ ለሱ 3 ብር እንከፍላለን እንዲሁም ደግሞ ወደ ቡልኬት ብዛቶችና ወደ ስሚንቶ ብዛቶች እንገባለን እንግዲህ መቶ ቡልኬቶች ያስፈልጉናል ለ መቶ ቆርቆሮ ቤት ለማሰራት 3ሺ4መቶ ቡልኬቶች ያስፈልጉናል እንግዲህ አሁን በጣም እንደነገርኳችው ቀደም ሲል አንድ ፕሮግራም አቅረቤ ነበር ስለ ቡልኬት ተዋጋ ስለ ስሚንት ዋጋ በጣም መናሩን አሳውቂያቸዋለሁ እንግዲህ ከዛ ጋር ተያይዞ 1132600 ብር ነው የሚያስፈልግም ማለት ነው ለቡልኬት ብቻ 132600 ብር ያስፈልገናል እንዲሁም ደግሞ ወደ ስሚንቱ ስንገባ እንግዲህ ስሚንቱ ደግሞ 260 ኩንታል ያስፈልገናል ይህን ቤት ለመስራት በጥቅሉ 260 ኩንታል ስሚንቶ ያስፈልገናል እሱም ደግሞ 468 ሽብር ያስፈልገናል ለቡልኬት ብቻ ለሲሚንቶ ብቻ 468 ሽብር ያስፈልገናል እንዲሁም ደግሞ አሸዋ 12 በያጆ አሸዋ በሲኖ ትራክ ያስፈልገናል እሱም 150 ሽብር ነው በጥቅሉ 150 ሽብር ለ እናወጣለን እንዲሁም 11 ባጆ ገረገንቲ በሲኖ ትራክ ነው የሚያስፈልገን እሱም 27500 ብር ማለት ነው እንግዲህ ያው እንደምታውቁት በየጊዜው ዋጋ ይጨምራል ይጨምራል መጨመር ብቻ መቀነስ የለም እንዲሁም ደግሞ 16 ቢያጆ ድንጋይ በፎርዋርድ መኪና ወይም በትንሿ መኪና ማለት ነው ትንሿ መኪና ማለት አራት ሽብር ነው የምታስከፍለው ለአንድ ቢያጆ ትንሽ ስለሆነች ሲኖትራኩ ከሆነ ግን ወደ 120 ምናምን ብር ነው የሚያስከፍለው ያ ማለት ወደ ሶስት ጥፍ ማለት ነው በፎርዋርድ መኪና 16 ቢያጆ ያስፈልገናል 16 ቢያጆ ደግሞ 64 ሽብር ነው 64 ሽብር ለዲንጋ ይጠበቅብናል እንዲሁም ደግሞ ሁለት ቢያጆ በሲኖ የአርማታ ጠጠር የአርማታ ጠጠር ወይንም ደግሞ ሊሾ የምናደርገው ጠጠሮቹን ካደረግንና ምናም በኋላ ነው እንደገና ሊሾ የሚደረገው በዛ መልኩ ሁለት ቢያጆ ያስፈልገናል ቢስማር የ16 ሽብር ያስፈልገናል እንዲሁም ደግሞ መቶ ቆርቆሮዎች ያስፈልጉናል መቶ ቆርቆሮ ቤት ለማሰራት መቶ ቆርቆሮ ያስፈልገናል እነሱም ደግሞ ሰባ ሽብር በ መቶ ብር ነው ቆርቆሮን ያስኩላችሁ ቀለል ባለ ዋጋ በሚሸጠው ዋጋ ነው ያስኩላችሁ 7 ብር ያስፈልገናል እንጨት አጠቃላይ 40 ብር ያስፈልገናል ሙሉ መዝገባችሁን እንዳትረሱ ይህ ጠቃሚና ጠቋሚ የሆነ መረጃ ነው ቤት ማታሰሩ ሰዎች እንኳን ይህን መረጃ ማየት የግድ ያስፈልጋችኋል እንዲሁም በርና መስኮት የ180 ብር ይወስድብናል በኢሚቴሽን 180 ብር ያስፈልገናል እንዲሁም ደግሞ ሁለት አምቡራታ ብር ያስፈልገናል ውስጥ ላይ እንግዲህ ብዙ ክፍሎች ነው የሚኖሩት መቶ ቆርቆሮ ማለት ወደ 67 ክላሶች ይኖሩታል በኤልሽፕ ተደርጎ ሲሰራ ማለት ነው ሁለት አምቡራታ ብር ደግሞ ውስጥ ላይ ማስቀጥማችን አይቀርም ለዛ ደግሞ 20 ሽብር 21 ሽብር አካባቢ ኦሬዲ 2 20 ሽብር ብዬ እንዲሁም ደግሞ የመብራት ገመዶች እስከ ባለሙያው አጠቃላይ የሚያስፈልገን ወጪ 30 ሽብር ከኛ ልናወጣ ይጠበቅብናል ማለት ነው ሰላሳ ሺህ ብር እንዲሁም የጅብሰም እስከ ባለሙያው ለመቶ ቆርቆሮ በኤልሸፕ ለተሰራ ቤት 15 ብር ያስፈልገናል ለቀለም እስከ ቀቢው እስከ ቀቢው 17 ብር ያስፈልገናል እንዲሁም ለበረንዳውና እንዲሁም ደግሞ ለደረጃው ሴራሚክ ስናሰራለት እንግዲህ ብዙ ጊዜ ምንድነው የምናደረገው በእኛ አካባቢ ውስጡን ሊሾ እናደረገውና በስሚንቶ ሊሾ ይደረግና ውጩን ግን ሴራሚክ እናለብሰዋለን በረንዳው ላይ ሴራሚክ እናደረግለታለን ከዛ ደረጃው ላይ እናደረግለታለን ለዛ 48750 ብር ያስፈልገናል ፌሮ የሚገጣጥምልን ምናም ቆራርጦ ምናምን አበጃጅቶ ለእሱ 6 ብር እንከፍለዋለን እንዲሁም እስታፋ ብረት 155 ኪሎ አካባቢ ያስፈልገናል 37500 ብር ይመጣል እሱም እንዲሁም ፌሮ ማሰሪያ ሽቦ ሽቦም ይባላል ጥቅል ጥቅል በኪሎ ነው የሚሸጡት እሱም 10 ኪሎ ያስፈልገናል 20 ብር ነው ኪሎ በ200 ብር እንዲሁም ፌሮዎች እንግዲህ ባለ 8 ባለ 10 ባለ 12 ሶስት አይነት ፌሮዎች ያስፈልጉናል ባለ 8ቱ 29500 ብር የ29500 ብር ፌሮ ያስፈልገናል እንዲሁም ባለ 10ሩ ደግሞ ለባለ 10ሩ 155750 ብር ያስፈልገናል እንዲሁም በተጨማሪ ደግሞ ለባለ 12ቱ ደግሞ 33750 ብር ያስፈልገናል እንግዲህ እነዚህን ወጪዎች ልናወጣ ግድ ይለናል ማለት ነው ይህንን ነገር ለማስተካከል ማለት ነው እና በተጨማሪም ደግሞ ልዩ ልዩ ወጭ ማለት እንግዲህ አሁን ድምር ውስጥ ያላካትከትኳቸው አንዳንድ የትራንስፖርት ምናም ወጪዎች ይኖራሉ እነዛን እነዛን ወጪዎች ደግሞ የሚሸፍንልን 54650 ብር ብዬ ይዋለሁኝ ከዚህ የዘለለ ወጭ አናወጣም ምናልባት ውስጣ ውስጥ ላይ የታክሲ የምናምን የካርድ እና በቃ አንዳንድ የትራንስፖርት ወጪዎችን ተደማምረው 54650 ብር አካባቢ ይወጣል በሚለው ይዋለሁኝ እንደዚሁም ደግሞ ባለሙያው እንግዲህ ባለሙያው አጠቃላይ የግንበኛውን ነው የምላቸው። አጠቃላይ ቤቱን ጥንቅቅ አድርጎ ቀለምና ጅብሰም ሲቀረው እንግዲህ ቀለምና ጅብሰምን ሌላ ባለሙያ ነው የሚሰራው የግንባታ ስራውን ግን ሙሉ ለሙሉ እራሱ አጠናቆ ራሱ ሰርቶ ራሱ ጨርሶ ለእናንተ ያስረክባችኋል እናንተ ደግሞ ሺህ ብር ትከፍሉታላችሁ ማለት ነው 60 ሺህ ብር ትከፍሉታላችሁ በዚህ ወጭ ጥንቅቅ ማድረግ ትችላላችሁ ማለት ነው እንግዲህ አሁን የምናየው አጠቃላይ ድምሩን እናያለን አጠቃላይ እንግዲህ እስካሁን ያወጣናቸውን ወጮች ሙሉ ለሙሉ ዘርዘር አድርገን በጥቅሉ እናየዋለን እንግዲህ አጠቃላይ ድምሩን ስናየው አንድ ሚሊየን 9855500 ብር ነው የሚጠበቅብን ማለት ነው ይህንን ዘመናዊ ውብ የሆነ የቡልኬት መቶ ቆርቆሮ ቤትን ስናሰራ አንድ ሚሊየን 9850 ብር ነው የሚጠበቅብ ማለት አስቡት እንግዲህ መቶ ቆርቆሮ ማለት እጅግ በጣም ግዙፍ ቤት ነው እኛ በሀገራችን ላይ አሁን ባለው ነባራዊ ሁኔታ ባለው እውነታ ላይ ማለት ነው 85 ቆርቆሮ ቤት በ180 ካሬ ቦታ ላይ ያረፈ ቤት በአሁን ሰዓት ላይ ሲጠየቅ አራት ሚሊየን አምስት ሚሊየን እየተጠራ ነው ያለው ሹፍ እኛ ግን እዚ ጋ በስንት ሰራ ነው ሁለት ሚሊየን ባልሞላ ብር ቤቱን አጠናቀቅ ነው ማለት ነው አስቡት በጣም ልዩነት አለ ቤት እንግዛ ብላችሁ አንድ ማአት ብር የምትበጅቱ አንድ ማአት ብር የምታወጡ ሰዎች ተጠንቀቁ እንደዚህ በቀላሉ መስራት በቀላሉ ማጠናቀቅ ይቻላል ብዙ ብር ማውጣት የለባችሁም ነው የምለው እንዲሁም ደግሞ ቤት እየሰራችው መነገድ የምትፈልጉት ሰዎች ደግሞ በጣም አሪፍ ነው ቦታውን በቀለል ባለ ሳንቲም ትገዙትና እንደገና ቤቱን ታስገነቡትና በውድ ዋጋ መሸጥ ትችላላችሁ በጣም ብዙ ብር ማትረፍ ትችላላችሁ ሺህ እስከ 1 ሚሊዮን ድረስ በቀላሉ ማትረፍ ትችላላችሁ ማለት ነው እንግዲህ ለዛሬ የቀረብኩት ውብና ድንቅ የሆነ መረጃ ይህን ይመስላል በሌላ በአሪፍ ፕሮግራም እስከምንገናኝ ሰላሙን ሊቸርሰን ብቱልኝ ሰላሙ አለይኩም ወረመቱላ ወበረካቱ